በሀገርም ውስጥ ሆነ ከሀገር ውጭ ለምትኖሩ ኢትዮጵያውያን እንኳን ደስ ያላቸው እናንተን ሊያስደስት የሚችል አዲስ መረጃ ተለቋል መረጃውን ታደምጡታላችሁ በመቀጠልም የልማት ባንክ በአሁን ሰዓት ላይ በኢትዮጵያ በከፍተኛ ደረጃ የውጭ ሀገር ምንዛሪዎችን እየመነዘረ የሚገኝ ባንክ ሁኖ አገኝተነዋል በዛሬው ቀን ስንት እየመነዘረ ነው የሚለውን ዝርዝር መረጃ አስደምጣችኋለሁ ፕሮግራማችሁን ከኒጋ እስከ መጨረሻው አድርጉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሰላም ጤና ይስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን በዛሬ ፕሮግራማችን ላይ ብዙዎቻችሁን ይጠቅማል ብዙዎቻችሁን ደግሞ ያስደስታል የምለውን እጅግ በጣም ተመራጭና ተወዳጅ ፕሮግራም ይዥላችሁ ቀርብ ያለው እሱም በውጭ ሀገር የምትኖሩም ይሁን በሀገር ውስጥ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የምትሰሩበትን ማለትም በውጭ ሀገር ለፍታችሁ ደክማችሁ የምታገኙትን ገንዘብ እዛው በምትሰሩበት ሀገር የብር አይነት አካውንት ከፍታችሁ ማኖር እንደምትችሉ ብሔራዊ ባንክ በይፋዊ መግለጫ አውጥቷል አው በሀገር ውስጡ ናችሁ የውጭ ገቢ ያላችሁ ማለትም ደግሞ የውጭ ሶርስ ማለትም የዶላር ሊሆን ይችላል የዩሮ የሪያል የተለያዩ ሀገራት ገንዘቦች ገቢ ካላችሁ በነዛ ገቢዎች ተጠቅማችሁ የውጭ አካውንት ማለትም ደግሞ የዶላር አካውንት መክፈት ትችላላችሁ ማለት ነው ለምሳሌ እኔ በዩቱብ ገቢ አገኛለሁኝ ያንንም ተጠቅሜ ደግሞ የዩቱብ ገቢ በዶላር እንዲገባልኝ ብዬ አዝዤ ሙሉ ለሙሉ የዶላር አካውንት ከፍቼ በዶላር እያስቀመጥኩኝ እገኛለሁ ሁላችሁም በዚህ መልኩ በዶላር በሪያል በዩሮ እና በተለያዩ ሀገራት ገንዘብ አካውንት ከፍታችሁ ማስቀመጥ እንደምትችሉ እንግዲህ የወጣው መረጃ ያብራራል ሙሉ መረጃውን የማስደምጣችሁ ይሆናል ከእናንተ የሚጠበቀው ይህን ጠቃሚና ጠቋሚ የሆነ ምርጥ መረጃ ላይክ እያረጋችሁ እንዲሁም ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ እያረጋችሁ እንድትከታተሉኝ በክብር እጋብዛለሁ ሙሉ መረጃውን እንመለከታለን በመቀጠልም ደግሞ አሁን ላይ የባንክ ምንዛሬ ስንት ደረሰ የሚለውን ሙሉ ዝርዝር መረጃ እሱንም የማስደመጣቸው ይሆናል ወደ ፕሮግራማችን እናመራለን የውጭ ምንዛሪ ቢሮ ፈቃድ መስጠት የሚያስችለውን ሂደት መጨረሱን የብሔራዊ ባንክ አሳውቋል በሀገር ውስጥ ያሉ ማንኛውም የውጭ ምንዛሪ የሚያገኝ ግለሰብ በትንሹ በመቶ ዶላር የውጭ ምንዛሪ አካውንት መክፈት እንደሚችሉ የጠቆሙት አበባየው ዱፈራ ይህ የሚጠቅመው ግለሰቦችን ብቻ ሳይሆን ሀገርንም ጭምር ተጠቃሚ ያደርጋልም ብለዋል ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ ወይም ህጋዊ ባልሆነ መንገድ የውጭ ምንዛሪ ላይ የሚሳተፉ አካላት ህጋዊ ሆነው ፍቃድ አውጥተው መስራት እንዲችሉ መፍቀዱን ተከትሎ ከወዲሁ ብዙ ሰዎችንና ኩባንያዎችን እየተቀበለ እንደሚገኝ ገልጿል የውጭ ምንዛሪ ገበያ ውስጥ ከዚህ በፊት የሚሳተፉት ባንኮች ብቻ የነበሩ ቢሆንም አሁን ግን ከባንኮች በተጨማሪም ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላት እንዲሰሩ ተደርጓል ባንኩ የውጭ ምንዛሬ ክትትልና መጠባበቂ አስተዳደር ምክትል ዳይሬክተር አቶ አበባየሁ ዱፈራ በሰጡት ቃል የውጭ ምንዛሬ ቢሮ ለመክፈት ፍላጎት ያሳዩ ሰዎችን ባንኩ ተቀብሏል ከንግድ ሚኒስትር ጋር ያለው ጉዳይ ከተፈታ ወዲያው ፍቃድ መስጠት እንጀምራለን በእኛ በኩል ሁሉም ነገር አልቋል ብለዋል ኢትዮጵያ ውስጥ የሚኖሩ የውጭ ሀገር የሀገር ዜጎችም አካውንት ከፍተው ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷልም ይህም በድፍረት የተደረገ ነው ማለት ይቻላል ሲሉ እርምጃውን አድንቀውታል ወድ አድማጮቻችን እንግዲህ እንደሰማችሁት ከውጭ ሀገር የሚመጡ ማለት የውጭ ሀገር ዜጎችንም ጭምር አካውንት ከፍተው ብራቸው ወይም ደግሞ የውጭ ሀገር ገንዘባቸውን በአካውንታቸው አስቀምጠው እነሱ ሲፈልጉ ብቻ ወደ ብር እየቀየሩ ወይም እያስመነዘሩ መጠቀም እንደሚችሉ እንግዲህ መረጃው እያስደመጠን ይገኛል እናንተም እንግዲህ ውጭ ሀገር የምትኖሩ ትሆናላችሁ ኢትዮጵያ ውስጥ የምትኖሩ ልትሆኑ ትችላላችሁ አካውንት ከፍታችሁ ማለትም መቶ ዶላር እጃችሁ ላይ ሊኖር ይገባል ማለት ነው እንግዲህ የዶላር አካውንት ለመክፈት መቶ ዶላር እጃችሁ ላይ ሊኖር ግድ ነው እንዲሁም ደግሞ ፓስፖርትም ያስፈልጋል እንግዲህ ከዚህ በፊት ፓስፖርት ያስፈልጋል አሁን ላይ ያስፈልግ አያስፈልግ ምንም ማቀው ነገር የለም ነገር ግን የውጭ አካውንት ለመክፈት በድሮ አሰራር ፓስፖርትና መቶ ዶላር ያስፈልጋል በአሁኑም ግን መቶ ዶላር የሚለው ተጠቅሷል ፓስፖርት ግን አልተጠቀሰም ወደሚቀጥለው መረጃችን ስናመራ ደግሞ የምንዛሪ ዝርዝር መረጃዎችን አስደምጣችኋለሁ እንግዲህ እንደተለመደው በከፍተኛ ደረጃ የሚያስመነዝረው በኢትዮጵያ ላይ ልማት ባንክ ነው በልማት ባንክ ላይ በአሁን ሰዓት ላይ ስንት እየተመነዘረ ነው የሚለውን ስንመለከት እንግዲህ የአሜሪካ ዶላርን እንዲሁም ደግሞ ፓውንድን ዩሮን ቻይና ዩዋንን ስዊዝ ፍራንክን የኩዌት ዲናርን እንዲሁም ደግሞ የዩናይትድ አረብ ኤምሬትስ ዲርሃምን እንመለከታለን በመጀመሪያም የምንመለከተው የዩኤስ ዶላርን ሲሆን እንግዲህ አንድ የአሜሪካን ዶላር በዛሬው እለት በ113 ብር ከ02 ሳንቲም ልማት ባንክ እየገዛ ከሻጮች ላይ በ117 ብር ከ01 ሳንቲም ለገዢዎች ወይም ለነጋዴዎች እየሸጠ ይገኛል በመቀጠልም ፓውንድ ስተርሊንግን እንመለከታለን አንድ ፓንድ በዛሬው እለት 148 ብር ከ73 ሳንቲም ባንኩ እየገዛ በ153 ብር ከ99 ሳንቲም ለነጋዴዎች ወይም ለገዢዎች እየሸጠ ይገኛል በመቀጠልም የስዊዝ ፍራንክን እንመለከታለን አንድ የስዊዝ ፍራንክ በዛሬ ሁለት 133 ብር ከ38 ሳንቲም ባንኩ ከግለሰቦች ላይ ወይም ከነጋዴዎች ላይ እየገዛ በ138 ብር ከ11 ሳንቲም ለነጋዴዎች ወይም ለገዢዎች ባንኩ እየሸጠላቸው ይገኛል በመቀጠልም የኩዌት ዲናርን እንመለከታለን አንድ የኩዌት ዲናር በዛሬው ሁለት 369 ብር ከ90 ሳንቲም ባንኩ ከግለሰቦች ወይም ከነጋዴዎች ላይ እየገዛ በ383 ብር ከ 2 ሳንቲም ባንኩ ለነጋዴዎች እየሸጠላቸው ይገኛል በመቀጠልም የቻይና የን እንመለከታለን አንድ የቻይና የቻይና የን በዛሬው ቀን 15 ብር ከ91 ሳንቲም ባንኩ ከግለሰቦች ላይ እየገዛ በ16 ብር ከ47 ሳንቲም ለነጋዶች ወይም ለግለሰቦች እየሸጠላቸው ይገኛል በመቀጠለም የዩናይትድ አረብ ኤምሬትስ ድርሃምን እንመለከታለን አንድ ድርሃም በዛሬው ዕለት በልማት ባንክ ላይ 30 ብር ከ76 ሳንቲም ባንኩ እየገዛ ለነጋዴዎች ወይም ለገዢዎች ደግሞ በ31 ብር ከ85 ሳንቲም ባንኩ እየሸጠላቸው እንደሚገኝ የባንኩ ባወጣው መረጃ ላይ ተመላክቷል ውድ አድማጮቻችን በዛሬ ፕሮግራማችን ላይ የተመለከት ነው እንግዲህ እጅግ አስፈላጊና ምርጥ ፕሮግራም እንደሆነ አስባለሁ እንግዲህ ብዙዎቻችሁ ይጠቅማችኋል ብዬ ስለማስብ ለእናንተው ላስደምጣችሁ ወድጃለሁ እንደተመለከታችሁት እንግዲህ በልማት ባንክ ላይ እየተመነዘረ ያለው የምንዛሪ መረጃ የብላክ ማርኬትን የሚያስነቅ ብላክ ማርኬትን የሚያስረሳና የሚያስተው ሁኖ አግኝተነዋል እንግዲህ በዙ አጋጣሚ በብላክ ማርኬት ወይም ደግሞ በሐዋላ የምትልኩ እህት ወንድሞቻችን ትልቅ ጥንቃቄ አድርጉ ምክንያቱም በሐዋላ ወይም ደግሞ በብላክ ማርኬት ስትልኩ በጣም ትልቅ የሆነ ሪስክ ውስጥ ነው የምትገቡት እሱም ምንም አይነት ዋስትና የላቸውም ምክንያቱም ገንዘባችሁን ሰጥታችሁ ነው እንደገና ገንዘብ የምትጠብቁት ምክንያቱም ሳውዲ ላይ የሰጣችሁት ገንዘብ አሜሪካ ላይ የሰጣችሁት ዶላር ሀገር ቤት ነው እንደገና ለቤተሰቦቻችሁ የሚሰጠው እንግዲህ ምንም አይነት ዋስትና የላችሁም ያልኳችሁ እዚህ ላይ ነው ይስጣቸው አይስጣቸው ምንም ዋስትና የላችሁም ጥሩ ሰው ከሆነ ይሰጥላችኋል ግን ደግሞ ማጭበርበር መሸወድ የፈለገ ሰው ከሆነ ደግሞ ምንም አይነት ስጦታ አይሰጣቸውም ማለትም ደግሞ ራሱ ያጣጥመዋል እንደማለት ነው እንግዲህ እዚህ ላይ ነው ትልቅ ጥንቃቄ እንድታደርጉ እፈልጋለሁ ያልኳችሁ በሐዋላ ወይም በጥቁር ገበያ ምንዛሬ የምትልኩ እህት ወንድሞቻችን ጥንቃቄ አድርጉ ምክንያቱም በውጭ ሀገር ላይ በሰው ሀገር ላይ ሁናችሁ ቤተሰብ ናፍቃችሁ ላባችሁን ጠፍ አድርጋችሁ የምታገኙትን ገንዘብ እንዲህ ለወሮ በላ በቀላሉ ባታስበሉት መልካም ነው እላለሁኝ ምክንያቱም አሁን ላይ ትልቅ ቻንስ ነው የተመቻችላችሁ ከዚህ በፊት በ57 እና በ57 ብር ሲመነዝር የነበረው ባንክ በአሁን ሰዓት ላይ ግን በ113 ብር ከ2 ሳንቲም እየመነዘራችሁ ስለሚገኝ እንግዲህ ይህም ከብላክ ጋር በጣም ተቀራራቢ የሆነ ብላክ ማርኬትን ሊያስነቅ የሚችል የዋጋ ዝርዝር ሆኖ አገኝችዋለሁ ስለዚህ እዚ ላይ በጣም ጥንቃቄ አድርጎ በባንክ መላክ ነው ያለባችሁ ልላችሁ እወዳለሁ እንግዲህ እዚህ ድረስ አብራችሁን ስለተከታተላችሁ ከልብ ከልብ እያመሰንጉ በሌላ በውብና በድንቅ ፕሮግራም እስከምንገናኝ ሰላም ሆኑ ሪቸር ሰንበትልኝ